በሁላችን ትግል ተመራጮች እንኳን ተታረቃችሁ እንኳን ተመረቃችሁ በለገመቸው በገረም ሲጃጋ የተከበሩ የኢትዮጵያ የመጀመሪያው የጠቅላይ ፍርድ ቤት ፕሬዝዳንት ሴት ክብርት ወይዘሮ ማዛ አሸናፊ የተከበራችሁ ተመራጮች የተከበራችሁ ቤተሰቦች አገራችን ኢትዮጵያ ከሁሉ በላይ የተማረ ያወቀ ያለባትን የፖለቲካ የኢኮኖሚ የማህበራዊ ችግሮችን የሚፈታ መፍትሄ የሚሰጥ በችግሮቿ የሚበረከክ ሳይሆን በችግሮች ውስጥ ያለውን እድል በመፈለግ መፍትሄ የሚያደርግ አገራችንን ዓለም ከደረሰበት ደረጃ የሚያሰልፍ አገራችን ከጎበጠችበት የድህነት የኋላ ቀርነት ቀንበር ነፃ የሚያወጣ እንዳንተን የመሰለ ተመራቂ በዚህ ደረጃ የደከመ ትውልድ ስላላት እድለኛ ነች። ኢትዮጵያ ትላንትና ከነበረችበት ደረጃ ወደፊት ከፍ ወዳለ ደረጃ እንደምትሄድ ምንም ጥርጥር የለኝም። ምክንያቱም እናንተ ስላላችሁ ዛሬ የደረስንበት ትላንትና የተዘጋጀነውን ያክል ትላንት የተማርነው ያህል የተዘጋጀንበት ያህል ነው ዛሬ የምንመስለው። ነገ አገራችን ምን እንደምትመስል የምንፈልገውን ለመሆን ዛሬ በበቂ ደረጃ መዘጋጀት፣ በዛ ልክ መመራመር፣ በዛ ልክ የተግባር ሰው መሆን፣ በዛ ልክ መፍትሄ አፈላላጊ መሆን ይጠይቃል። ይህ ትውልድ ደግሞ ያንን እንደሚያደርግ ምንም ጥርጥር የለኝም። ከአሁን በኋላ በሀገራችን ውስጥ ከውጭ እያስገባን ስንዴ የምንመገብ አርሶ አደራችን በጣም በዝቅተኛ ሕይወት ውስጥ የሚኖርበት ብዙ በሽታዎች የሚያሰቃዩ መሆን አይገባም። ስለዚህ እናንተ ከፊታችሁ ትልቅ ኃላፊነት አለባችሁ። አገራችን ከፍ የማድረግ በጨለማ ውስጥ ያለውን ብርሃን በጨለማ ውስጥ ያለውን እድል የመፈለግና በዛ እድል አገር የመገንባት ትልቅ ኃላፊነት አለባችሁ። እስካሁን ከተፈተናችሁት በላይ ከፊታችሁ ያለው ፈተና ይበልጣል። እስካሁን ከሰራችሁት በላይ ከፊታችሁ ያለው ስራ ይበልጣል። ስለዚህ ከካፌ መስቀል ትክክለኛ አገር ወደ መገንባትና አገር ወደ መቀየር እንኳን በሰላም ተቀላቀላችሁ ለማለት እወዳለሁ። ካፌ እኔንም ናፍቆኛል። እናንተ ወደ ስራ ስትገቡ እኛ ደግሞ ወደ ትምህርት ተመልሰን እኛም ካፌ ለመሰለፍ ያብቃንላለሁ። እንኳን ደስ አላችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ዘመናችን ፈጣሪ ይባርክላችሁ። አገራችን ደግሞ ከአሁን ካለችበት ደረጃ ከፍ እንደምትል ምንም ጥርጥር የለኝም። አመሰግናለሁ። ገለቱማ